የሳምንቱ የትንቢት የፈውስና ነጻ የመውጣት ልዩ ፕሮግራም አርብ ሚያዝያ 21 በድሬዳዋ ከተማ የተቀበየ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። ይህ ፕሮግራም ብዙዎች ከስራታቸው የሚፈቱበት፣ ብዙዎች ከደዌያቸው የሚድኑበት፣ ታላላቅ ትንቢታዊ መገለጦች የሚሆኑበት፣ ነፍሳት ከጨለማ ወደሚደነቅ ብርሃን የሚፈልሱበት ልዩ ጊዜ ነው። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነብይ ደረሰላቀውና ነብይ ተሳራ አብድራሂም እናንተን በኃይልና በስልጣን ያገለግሏችኋል። ታዲያ ድሬዳዋ ከዚራ የምድር ባቡር አዳራሽ በመትገኘው የቤተ ክርስቲያናችን አጥቢያ ከማለዳው አንድ ሰዓት ጀምሮ በመምጣት የዚህ የማያልቅ በረከት ተካፋይ ሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አሜን ቲቪ